ሰላም ሰላም ቤተሰቦች እንዴት ናችሁ ዛሬ እንግዲህ ስለ ፓይተን ቫሪያብል ስናያለን ቫሪያብሎች በፓይተን ምን ማለት እንደሆኑና እንዴት እንደምንጠቀምባቸው ጠለቅ ያለ ማብራሪያ እንሰጣለን ወይም ደግሞ እናያቸዋለን ከአሁን በኋላ ስለ ቫሪያብል ያላችሁ እውቀት ጥልቅና በቀላሉ የምትጠቀሙበት ይሆናል ያላችሁ ግንዛቤ ይቀየራል ማለት ነው እቃ ናቸው እንደማለት ነው ለምሳሌ እቃ ናቸው ነው አሁን ለምሳሌ ሃይላንድ ላይ ወይም ደግሞ የሆነ ቦትል ላይ ምን ምን ልናስቀምጥ እንችላለን ቦትል የምን የምን ነው አልኮሎቹ ልናስቀምጥባቸው እንችላለን ውሃ ልናስቀምጥበት እንችላለን ዘይት መሰል ፈሳሽ ነገሮችን ስቶር ምናደረግበት ነው አደለ ልክ ሌላ ደግሞ ለምሳሌ በዘንቢል ምን ልንይዝ ይችላለን አስቤዛዎችን የተለያዩ አይነት አስቤዛዎችን ስቶር ልናደረግበት እንችላለን አደለ ልክ ባህሪያ ብሎች እቃዎች ናቸው እና እነዚህ እቃዎች ደግሞ የተለያየ አይነት ሊይዙ ይችላሉ ቲማቲም ድንጅ ጎመን የመሳሰሉ ነገሮችን በዘንቢል ልንይዝ ልክ እንደዚሁ ቫሪያብሎች እቃዎቻችን ወይም ደግሞ ቫሊዎቻችን ስቶሪ የምናደርግባቸው መሳሪያዎቻችን ናቸው ወይም ደግሞ ቱል ናቸው ማለት ነው እና የምንጠቀመው ደግሞ ምንድን አሳይን ምልክት ነው ወይም ደግሞ ኢኳል ሳይን እንለዋለን ስለዚህ በይህን ምልክት ተጠቅመን እንጠቀምባቸዋለን ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት ፍሩት ፍሩት የምንለው አሳይን ማንጎስ ማንጎ አሁን ዳታ ታይፕ ምንድነው ስትሪንግ ዳታ ታይፕ ይባላል ስለ ዳታ ታይፖች በቀጣይ ቪዲዮ እናያለን ግን ለዛሬ አሁን ማንጎ የሚለውን አሁን ፍሩት ማንጎስ የሚል ቫሊዩ አሳይን አረገልን ማለት ነው ስለዚህ አሁን ፕሪንት ፍሩት ስንለው እዚህ ጋር ማንጎ ማንጎስ የሚል ጽሁፍ ያወጣልናል ወይም ደግሞ ፕሪንት ያደረግልናል ማለት ነው ሌላኛው በነገራችን ላይ እዚህ ጋር ትራዮር ሰልፍ የሚለውን ራሳችሁ እያንዳንዱ ከስር ከስር መከታተል አለባችሁ ሌላው አሁን እዚህ ጋር ኔም የሚለውን ጆን ይላል ፕሪንት ሄሎ ፕላስ ኔም አሁን እዚህ ጋር ጆን ሄሎ ጆን ሚል ነው የሚወጣልን ማለት ነው ምክንያቱም ኔምን ኔምን ምንድን ነው የሰጠ ነው ስያሜ ጆን ብለ ነው ስለሆነ ማለት ነው ስለዚህ አሁን እዚህ ጋር ሄሎ ጆን ብላችሁ በምልክት በፕላስ ሳይን መጠቀም ትችላላችሁ ፕሪንት አውት የሚያደረግላችሁ ማንን ነው ሄሎ ጆን ብሎ ነው ማለት ነው ሌላው ቻንጅንግ የቫሪያብል ቫሊዩ የቫሪያብላችን ቫሊዩን እንዴት ነው የምንቀይረው ለምሳሌ ቀድም እንደነገርኳችው አሁን ለምሳሌ ጎመን ይዛችሁበት ብትሄዱ የዘንቢላችሁን ቀጣይ ደግሞ ድንች ምናምን ትይዙበታላችሁ አለ እንዴት ነው በፓይተን ደግሞ ቫሪያብላችን ቫሊዩን እንዴት ነው የምንቀይረው የሚለውን ጃስት ያው አሁን ጎመኑን አውጥተን መጣል እንደማለት ነው ድንች ለማስገባት ማለት ነው ስለዚህ አሁን ጋር ጆን ይላል ኔም ጆኒ አሁን እዚ ጋ የጆኒ ሆኗል ማለት ነው ቦታዋ ኔም የተባለው ቦታ በጆኒ ስቶር ተደርጎ ጆኒ ነው የገባበት ማለት ነው ስለዚህ ፕሪንት ሄሎ ፕላስ ኔም ስንለዋል ጆኒ ነው የሚወጣው ጆን ተረስቷል ኦረዲ ወይም ደግሞ ተጥሏል ማለት ነው ስለዚህ ብላችን ቫሊው የምንቀይረው እንዲሁ ሪፕሌስ በማድረግ ነው ማለት ነው ሌላኛው ምንድን ነው ዩካን ኦልሶ? አሳይን ቫሪያብል ቱ ኤቫሊፍ አናዘር ታይፕ ስለዚህ ምንድነው አናዘር ታይፕ የሚለን ምንድነው የቫሪያብላችን ለምሳሌ ስትሪንግ ውስትሪንግ ነው አሁን እዚጋ ምታት ጆን ስትሪንግ ነው ደግሞ ቴክስት ነው ማለት ነው ይህኛው ግን ቁጥር ነቁጥር ስለዚህ ከቴክስት ወደ ቁጥር ቫሪያብል ሊችን መቀየር እንችላለን ያ ማለት ለምሳሌ ቅድም እንደነገርኳቸው ከፈሳሽ ወደ ጠጣር ነገር ለምሳሌ ቦትል ቦትልን ለውሃ መያዣ ነው አደለ ለፈሳሽ ነገሮች መያዣ ነው ግን ድንገት በቦትል ውስጥም ዱቄት ወይ ምናም ድንከት እንችላለን ሶሊድ የሆነ ነገር የሆነ ቆሎ ምናም አላቅ ብቻ የሆነ እንደዚህ ነገሮችን አሾ እንደ መክተት ነው ነገር ማለት ነው ስለዚህ ከዳታ ታይፑ ሌላ አይነት ታይፕ መቀየርም እንችላለን ማለት ስለዚህ ፕሪንት ኔም ስንለው ቴዎን የዋንን ያወጣልናል የአንዳንዱ ምሳሌ ትራይት ስልፍ ሰርፍ ይህን መሞከር አለባችሁ ሌላኛው ሩልስ ፎር ኔሚንግ ቫሪያብልስ አሁን ብዙ ጊዜ ፈተና ይመጣል እዚጋ በደንብ ማወቅ አለባችሁ ወይም ደግሞ ኮድ ስታደረጉ እንዳትቸገሩ ኔም የምትሰጡበትን መንገድ በደንብ መረዳት ና ማወቅ አለባችሁ እዚጋ አሁን ሩልስ ፎር ኔሚንግ ቫሪያብልስ የሚለው የመጀመሪያው ሩል ምንድን ነው ቫሪያብል ኔም ሹድ ስታርት ዊዝ ሌተር ኦር አንደርስኮር መጀመር ያለበት ቫሪያብል ኔም ስታረጉ ሁልጊዜም መጀመር ያለበት በፊደል በፊደል በሌተር አሊያም ደግሞ አንደርስኮር መጠቀም አለባችሁ ማለት ነው ሁለተኛው ቫሪያብል ኔም ካኖ ስታርት ኤ በቁጥር መጀመር የለበት ቫሪያብል ኔም ስትሰጡ ቁጥር መያዝ ይችላል ነገር ግን መጀመር ግን የለበትም በቁጥር ስለዚህ ይሄን መረዳት መቻል አለባችሁ ሌላኛው የቫሪያብል ኔም ኢዝ ሴንሲቲቭ ለምሳሌ አሁን ምን ለማለት ነው ኔም የሚለው ኔም የሚለው እዚህ ጋር ጆን ነው ኔም የሚለው አሁን ቴዮኒዋን ነው አሁን እዚህ ጋር ፕሪንት ኔም የምትለዋን ኤንን አሁን በካፒታል ሌትር ብትጽፉት ወይም ደግሞ ሁሉም በካፒታል ሌትር ወይም ደግሞ ከዚህ ከሁሉም አንዷን ካፒታል ምናም ብታረጓት ኤረር ወይም ደግሞ አይታወቅም ነው የሚላችሁ አይሰራላችሁም ማለት ነው ስለዚህ ኬስ ነው ማለት ኔም ያላችኋት በዚህ በስሞል ከሆነ በስሞል ሌተር የጻፋችሁት ወይም ደግሞ ኔም ያረጋችሁት አሳይን እዚህ ጋር ኮል ስታደረጉት እንትን አይደላችሁ ማለት ነው ፕሪንት ተፈላጊውን ውጤት አያመጣላችሁም ማለት ነው ስለዚህ ኬስ ሴንሲቲቭ ነው ማለታችን ለዛ ነው ማለት ነው ሌላኛው ኤቫሪያብል ኔም ሹድ ኦንሊ ኮንታይን አንደርስኮር አንደርስኮር ማለት ነው መያዝ ያለበት ሁልጊዜም ቢሆን አንደርስኮርን እና አልፋ ነመሪክ ካራክተርስ አልፋ ነመሪክ ካራክተሮችን እና አልፋ ነመሪክ ካራክተሮችን እና አንደርስኮርን ያ ማለት ፊደላትን ቁጥርንና አንደርስኮርን ብቻ ነው የሚይዘው ማለት ነው ስለዚህ ከዚህ ውጭ ባህሪያ ምንን ኔም ማድረግ አንችልም ለምሳሌ በሌሎች ምልክቶች ምናምን ሌሎች ብዙ ኢሞጂዎች ምናምን ምናምን አሉ አደለ እነሱን ሌላ ምልክት መጠቀም አንችልም በቃ ከዚህ ከሶስቱ ውጭ ማለት ነው ፊደላትን ወይም ደግሞ አልፋነመሪክ ካራክተሮችን እና አንደርስኮርን በመጠቀም ነው እንትን ማለት ምንችለው ማለት ነው ሌላኛው አሁን እዚህ ጋር ሂራርሰም ኤግዛምፕልስ ዘሌጋል ባህሪያ ብናይምስ አሁን በ የስም አሰጣጥ ወይም ደግሞ ስም ሰጥ ባሪያ ብሎችን የምንከተላቸው ህጋዊ የሆኑ አስያይሞች ናቸው እነዚህ አሁን ማይኔም ጆን ማይኔም ጆን ይሄ ሁ አንደርስኮር ተጠቅሟል ማ ሚለኛው የሚለየው አንደርስኮር ይሄኛው አያይዞ መጽሐፍ ይቻላል ሌላኛው ይሄኛው በአንደርስኮር መጀመር እንችላለን ይሄኛው ደግሞ ማይኔም ዋን አሁን ዚጋ አንድ ፊደላት እንት ምንድነው ቁጥሮችን መጨመር እንችላለን ማይኔም አሳይን ጆን አሁን የመጀመሪያውና የመጨረሻው ምንድነው ልዩነቱ አሁን ተነግሩኛላችሁ ምን ልዩነት አለው እስ አንዴ ኮመንት ላይ ጻፉት ካስተዋላችሁት አሁን ልዩነት አለ የመጀመሪያውና የመጨረሻው ኦኬ ለማንኛውም አሁን ልንገራችሁ ማይኔም ኔም የምትለዋ እቺ ኤን ካፒታል ነች እጅጋ ግን አደለችም ስለዚህ ቫሪያብሎቹን ኔም ስናደረግ እዚህ ላይ በተጠቀሱት ምሳሌ ነው የምጠቀም ያለብን ማለት ነው ስለዚህ ከዚህ ውጭ ያለው አስተያየም ብዙ ጊዜ ስህተት ይመጣብናል ወይም ደግሞ ረብ ይፈጥራል ህጉን እንጥሳለን ማለት ነው ለምሳሌ እዚህ ጋር ሁሉም የተሰሳቱ ናቸው እንግዲህ ስህተታቸውን እያንዳንዱ ስህተት ልንገራችሁ የመጀመሪያው እዚህ ዶላር ምልክት ነው የተጠቀመው ሌላ ካራክተር ማለት ነው ስለዚህ ከላይ ደግሞ ምን የሚል ማስታወሻ አለ አልፋነመሪክ አልፋ ነመሪክ እና አንደርስኮር ከመጠቀም ውጭ ሌሎችን ሳይኖች መጠቀም አንችልም ብሎናል ስለዚህ ዶላር ምልክት ደግሞ አልፋቤቲካል የሆነ ካራክተር አደለም የሆነ የራሱ ሌላ ካራክተር ስለሆነ አይቻልም እዚ ጋር ደግሞ ማይኔም የሚለው ማይ ኔም የሚለው ክፍተት የተጠቀመው አንደርስኮር የለውም ምናምን ስፔስ ዝም ብሎ ተጠቅሟል አይቻልም የሶስተኛው ደግሞ ዋን ኔም ይላል ትክክል ነው ግን ምንድ ነው ቁጥር አስቀድሟል እዚ ጋር ምንድ ነው የሚለን ካኖት ስታርት ኤቫሪያ ምንለን ኔም ካኖት ስታርት ዊዝ ኤን ነምበር ነው የሚለን ስለዚህ እዚ ጋር ቁጥር ጀመረ እንግዲህ ምንም ማድረግ አንችልም ተሳስተዋል ማለት ነው ማይ ኔም ይሄኛው እንኳን ስህተት ነው ማለት ይመስላል አይደል ግን አይደለም ይሄኛው እንደው ማይ ኔም የሚለው ይቺ ማይነስ ምልክት ነች ይቺ አንደርስኮር አለችም ከስር አለችም ይቺ ማይነስ ምልክት ነች በዚች ምልክትም አሁን ፈተና ምናምን እንዳትሸወዱ ይችን ማይነስ ምልክት ነች አንደርስኮር አይደለችም እነዚህ ሙሉ ስህተት የሆኑ አሰጣት ስልቶች ናቸው ማለት ነው እዚህ ጋር ደግሞ ሎንግ ቫሪያብል ኔም ይለናል ሎንግ ቫሪያብል ሞችን ኔሞችን እንዴት ነው የምንጠቀመው አንደርስኮር በመጠቀም እና ወይም ደግሞ ካሚል ኬዝ በመጠቀም መጠቀም ሎንግ ቫሪያብል ኔሞችን መሰየም እንችላለን አሁን እዚ ጋር ማይ ፍሩት ይላል ማይ ፍሩት አሳይን ማንጎ እዚያ በአንደርስኮር ነጣጠለው ማለት ነው ፕሪንት ማይ ፉድ ብለን መጠቀም እንችላለን ይሄ ጋሁን ፎር ሲምፕሊሲቲ ወይም ደግሞ እንድንረዳው ግልጽ የሆነና ቀላል የሆንልናል እዚህ ጋር ከላይ ባየ እንዳየነው ነው ነው ካሜል ኬዝ ተጠቅመን ሎንግ የሆኑ ቫሪያብል ኔሞችን መሰየም እንችላለን ማለት ነው እና የዛሬ ክላሳችን ይህን ይመስላል እስከ ቀጣይ እንግዲህ ላይክ ሰብስክራይብ አድርጉ እንገናኛለን ባይ